ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ይዤ መጥቼላችኋለሁ። ምንድነው የዛሬው ስራ? ደግሞ ዛሬም የተለየ አፕሊኬሽን ነው የማስተዋወቃችሁ። ለስልካችሁ ለአጠቃቀም ቀላል የሚያደርግላችሁ አፕሊኬሽን ነው። በጣም አሪፍ አፕሊኬሽን ነው። የአፕሊኬሽኑ ስም ሰርክል ሳይድ ባር ይባላል። ይህንስ ከፕሌይ ስቶር ላይ አብዛኛውን የምሰራላችሁ በነፃ የሚወርዱ ከፕሌይ ስቶር ለሚወርዱ አፕሊኬሽኖች ነው የምሰራላችሁ። የአፕሊኬሽኑ ስም ሰርክል ሳይድ ባር ነው። ይሄ ልክ እንደዚህ የመጀመሪያው ይመጣላችኋል። ሰርክል ሳይድ ባር ነው። እኔ ኦልሬዲ ዳውንሎድ ስላደረግኩት ነው። እዚህ ጋር 500,000 በላይ ዳውንሎድ አድርገውታል። አሪፍ አፕሊኬሽን ነው። ይህንን አፕሊኬሽን ከፕሌይ ስቶር ላይ ካወረዳችሁ በኋላ እንዴት መጠቀም እንደምችሉ አሳያችኋለሁ። አፑን ትከፍቱታላችሁ። ከዛ ከከፈታችሁ በኋላ እዚህ ጋር የአቅጣጫ ምልክት ይታያችኋል። እሷን አንድ ጊዜ ክሊክ እያደረጋችሁ እንደዚህ ክሊክ እያደረጋችሁ ከዚያ የመጨረሻውን ክሊክ ታደርጋላችሁ። ከዛ በኋላ እዚህ ጋር እቺን እንደዚህ አረንጓዴ ይበራላችኋል ማለት ነው። እቺን ከነካችሁ በኋላ እዚህ ጋር ከፈለጋችሁ ሴቲንግ ላይ ገብታችሁ እዚህ ጋር ከለሩን ምኑን መቀየር ትችላላችሁ። እዚህ ጋር ማለት ነው። በራይት ሳይድ፣ በሌፍት ሳይድ እንዲሆን ከለሩን መቀየር ትችላላችሁ። የሚመጣውን ከለር አሁን ቀይ ባደርገው እዚህ ጋር ቀይ ይሆንልናል። እዚህ ጋር ይኸው በስተቀኝ በኩል ስለሆነ እቺን አሁን እኛ ምንድን ነው የምንፈልገው አብዛኛው የምንጠቀምባቸው ነገሮች ለማግኘት እንደዚህ ልክ አሁን በቀይ ሳይድ ነው። እቺን እንደዚህ ስንለው ማለት እንዲመጣልናል አፕሊኬሽኑ። ይኸው እንደዚህ አድርገን መጠቀም ጂሜል፣ አሁን ዩቲዩብ መግባት ብንፈልግ እንደዚህ ወደ ያመጣልናል። ክሮም ላይ መግባት ብንፈልግ እንደዚህ ያመጣልናል። ሴቲንግን መግባት ብንፈልግ የምንፈልጋቸው ነገሮች ወደ ያመጣልናል ማለት ነው። ይህ አፕሊኬሽን ወደ ያመጣልናል እንደዚህ ስታደርጉት ይመጣላቸዋል። ፕሌይ ስቶር ለመግባት ብትፈልጉ ወደ ያቀልላቸዋል ማለት ነው። እና በጣም አሪፍ አፕሊኬሽን ነው። እና እዚህ ጋ በቀኝ ካልፈለጋችሁ በራይት ሳይድ ለማድረግ ከፈለጋችሁ እዚህ ጋ ሌፍት ብታደርጉት ያው በሌፍት ሳይድ ይመጣላቸዋል። ይኸው እንደዚህ ማለት ነው። ለአጠቃቀም ወደ ይመጣላቸዋል ማለት ነው። በጣም አሪፍ አፕሊኬሽን ነው። እንደዚህ ሳብ ስታደርጉት በቀላሉ አሁን እዚህ አፕሊኬሽኑ ላይ ገብታችሁ እንደዚህ እያሽከረከራችሁ ከምትፈልጉ እዚህ ጋ ወዲያው የተወሰኑትን አፕሊኬሽኖች እንደዚህ ያመጣላችኋል። ወሳኝ የሆኑትን ማለት ነው። እንደዚህ ሳብ ስታደርጉት ያመጣላችኋል ማለት ነው። እንደዚህ ሳብ ስታደርጉት ይኸው፣ ከዛ እንደዚህ እያደረጋችሁ በፈለጋችሁት መጠቀም ትችላላችሁ። በጣም አሪፍ አፕሊኬሽን ነው። ይህንን ሁላችሁም አውርዳችሁ ተጠቀሙት፣ ትወዱታላችሁ። የዛሬ ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ በኮሜንት አስቀምጡልኝ፣ እሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።